አደምዬ ውይ የእኔ ፍቅር አለሁ። ምን ልታዘዝ? እንደምትወደኝ ቃል ግባልኝ። ሀዊ እንደዛ አትበይ፣ ሁሉም ነገር ይስተካከላል፣ ወደ ነበርንበት እንመለሳለን። ኑዛዜ ማስቀመጡ ጥሩ ነው ብዬ እኮ ሰው መቼ እንደሚሞት አያውቅም። ሀዊ እኔ አንቺን አጥቼ መኖር አልችልም። እንደምትወደኝ ቃል ግባልኝ። ቃል ገባለሁ። እንደማስረሳኝ ቃል ግባልኝ። ቃል ገባለሁ። ልጃችንንም በእንክብካቤና በደስታ እንደምታሳድጋ ቃል ግባልኝ። ቃል ገባልኝ። ከኔ በኋላ ሌላ ሴት እንደማታገባ ቃል ግባልኝ። አዎ ምን አለ መሰለሽ፣ ቃል ግባልኝ። ቃል ምን አለ? ምን አልከኝ? እሺ በል። እሺ ይበልጣል ከሺ። እሺ አልከኝ ማለት ነው? እሺ ምን? እሺ በል። እሺ በል አይደለም፣ ያልኩህን በል። ያልኩህን። እሺ ሁሌ ዱዓ እንደምታደርግልኝ ቃል ግባልኝ። በአምስቱም አውቃቶቹ ሰላት የኔ ቆንጆ ሁሌም ዱዓ አደርግልሻለሁ። ቀብሬ ላይም እየመጣ እንደምዘይረኝ ቃል ግባልኝ። ጠዋትና ማታ ጫት እንደማቅምም ቃል ግባልኝ። እንዴት ብሎ እንደሚነግርሽ። እሺ አልከኝ። ትእዛዞት በተሳካ ሁኔታ ተፈጽሟል። አቅምም አትቅምም። አልቅምም በል በይ። አልቅምም በል። እሺ በቃ አልቅምም። ምንድን ነው ማቅመው? ጫት። ምልክትን ተወውና በአፍ ንገረኝ። እሺ በቃ ጫት አልቅምም እንኳን በኋላ። እሺ ቤተሰቦቼ እና ዘመዶቼ ልክ እንደኔ እሁድ ወድፎ ደፍተ እንደምጠይቃቸው ቃል ግባልኝ። ይኸውልሽ የኔ ምርቤት ሌላ ሴት አላገባም። ጫቱን ምንድች ብያለከ በቃ እንግዲህ እዚህ አትኪ ወዳት ላንቺ አይደለም። በቃ ወዳት ምን ሆነ ባስቀደመኝ፣ ምን ሆነ ባስቀደመኝ። አንቺ ቆንጆ መክሰስ እየሰራልሽ ነው። እሺ ኢንዶሚ እኔን አምስት ደካማ ጎኖችን ትነግረኛለህ። ምን አምስት ደካማ ጎኖች? ያንቺን አምስት ብቻ ማለት ቤተሰቦቼ፣ ዘመዶቼ ልክ እንደኔ እሁድ ወድፎ አስደስተ እንደምጠይቃቸው ቃል ግባል። ይኸውልሽ ኔ ሌላ ሴት አላገባም። ጫትም እንዲች አድርግ ያለካምሽ ያትግኝ ና ስላጅ አይደለም። የረበና ሰላም በእናንተ ላይ ይሁን። ቤተሰብ ፕላስ ተከታታይ ስራዎቻችን ይቀጥላሉ። ሰብስክራይብ ማድረግ እንዳትረሱ። 242000 ሰብስክራይበር ላይ ነን አሁን ያለ ነው። እንግዲህ እንጨምር፣ እንግፋ። እናንተ ስታበረታቱ እኛ ሞቅ ሞቅ አድርገን እንሰራለን። ሟች በዚህ ሲን ሟች ነኝ። አይ ሀዋ ናት ሟች። አልሞተችም ደግሞ እና የረበና ሰላም በእናንተ ላይ ይሁን። ሁላችሁም በያላችሁበት ሰላምታችን ይድረስ እንላለን። እንዲሁም ቪዲዮቻችንን ሼር በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የሶሚ አባል በመሆን እኛን መደገፍ ትችላላችሁ ማለት ነው። ሜምበርሺፕ ላይ በፈለጋችሁት ነገር ማገዝ ትችላላችሁ፣ ከጎናችን መቆም ትችላላችሁ። ይሄ መልእክታችን፣ ጥሪያችን ነው። ይሄን ደግሞ ቆንጆ ስራ ወደ እናንተ ያደረሱላችሁ የሚገኙት የጀርባ ክሮቻችን ራሳችሁን እስቲ ያለ እነዚህ ናቸው። እንግዲህ በአማረ ጥራት እየቀረጹልን ያሉት እነዚህ አበረታቱን፣ አሳድጉን። እዛ ጋር ደግሞ ዩስሪ ተኝታለች። እሷ እንደዚህ ነው የእንቅልፍ ወግተን ነው የምንቀርጸው። አሁን ምሪ እንዳሁን እንጠጣለን። የረበና ሰላም በእናንተ የታማሚ ነው። እንወዳቸዋለን። ባይ ባይ። ወይኔ ነውራችንን አችን ላይት ነው ይዘን ነው እንደምንሰራው እኛ በእና
Not gallon gun. Snake. Snake. Wait. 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 W